በሕገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆኑ ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በሁለት ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። በሁለት ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር እየላከ ነው የሚሄደው። ምናልባት ዛሬ 5 ፍላይት ነው ያለው፣ ነገም እንደዚሁ በርካታ ፍላይት። ቁጥሩ በርካታ ነው የሚባለው፣ እስከ 40 ሺህ ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው። ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል። ረብ ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ፣ እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር ይሄር ነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው። ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎርተናና ተንግዲም ለወገኖቻችን እንድደርሱ እንላለን። ለእኛም ስለደረሳቸው እናመሰግናቸዋለን። የሰው ሀገር ምንጊዜም ምንም አያኮራም። ስንት ብዙ ስቃይ አለፈብን እኛ በእስር ቤት አስተወራችን ማለት ነው አሁን እና ብዙ ነገር አፈብናል። ኢትዮጵያ ለዘላለም ትኑር። አገራችን በሀገራችን ነው የምንኮራው፣ እኛ በሰው ሀገር አንኮራም። ስደት በቃ ይበል ፈጣራችን። እንግዲህ እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን። ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ እድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬ አለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል። ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች፣ ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ ሚሽን ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40 ሺህ የሚሆኑ ወጣቶች ዝግጅት ተደርጓል፣ እነሱን ወደ ስራ ለማስገባት ወደፊት። ወጣቶች ስራ ፍለጋ ለስደት እንዳይዳረጉ ለማስቻል በቂ የስራ እድል መፍጠርና የህገ ወጥ ደላሎችን ሰንሰለት ከመሰረቱ ጀምሮ የማጥፋት ስራ የሁሉንም ትብብር የሚጠይቅ መሆኑ ተገልጿል።